ቅዳሜ ከሰዓታችን እንደቀጠለ ነው። አሁን የትናቹ ምንልበት ሰዓት ነው ያለ ነው። ዛሬ የትናቹ ምትይ ጸግነሽ? አዎ፣ ዘጠናዎቹ ላይ በጣም ተወዳጅ የነበረ ሙዚቃ ነው። በጣም እናስታውሳታለን። የሴት አስታውሽ እስኪ። ነው በዜማ ነው ሙዚቃ። ላያገባኝ ካስታውስከው። ላያገባኝ እሺ፣ ላያገባኝ ማያገባሽ። አሃ፣ ነፃነት። ይሄ ጊዜ ቢፈጁ ሰዎች አሉ አለ። አንዳንዴ በጣም ረጅም አመት ሙሉን ግጥም መስማት ነው የሚፈልግ። አንቺ በቀላሉ ያስታውሽኝ። የነፃነት አይደለ? አግኝሻት። ነፃነት ከረጅም አመታት የውጭ ሀገር ቆይታ በኋላ አገር ውስጥ እንደገባች አግኝቻታለሁ። እንደገባች ስለዚህ ምን አለ የሚለውን የት ነበረች ምን ሰራ ቆይች የሚለውን እዛ ላይ እናያለን። የትናቸው ይቀጥላል። ላይ ጓጉቻለሁ እስካገኝ ድረስ እኔ ቸኩያለሁ። ደቂቃ ማልሰከይ ጠብቀኝ መጣለው። ላይ ጓጉቻለሁ። ሄሎ ወይ ጸግዬ። ነጽዬ እንዴት ነሽ? እንዴት ነሽ? ደህና ነሽ ወይ? ደህና ነኝ እግዚአብሔር ይመስገን። አለሁልሽ። እኔ እንግዲህ ደርሻለሁ፣ እየጠበኩሽ ነው። እሺ፣ አይገርምሽም? አሁን እኮ ላይ ጓጉቻለሁ እያልኩ ነበረ። ላይ ጓጉቻለሁ፣ ላይሽ ጓጉቻለሁ ጸግዬ። በቃ እሺ፣ መጣሁኝ። እሺ፣ እየጠበኩሽ ነው ነጽዬ። ላይሽ በጣም ጓጉቻለሁ። እሺ፣ እኔ ቆንጆ። እሺ፣ እሺ፣ እሺ ነጽዬ። ላይ ጓጉቻለሁ እስካገኝ ድረስ እኔ ቸኩያለሁ። ደቂቃም አልሰገይ ጠብቀኝ መጣለሁ። ቀኑ የረዘመ አላስችልሻለኝ፣ የምበላው ሁሉ አልዋጥሻለኝ። ትራሴን አቅፌ ሳድር ባንተ ፋንታ እምባዬ እንደ ጅረት ይወርዳል በመንታ። እረ እንደምን አለ አንተ እንደምን አለ ሆዴ እንደምን አለ ፍቅሬ እንደምን አለ። እረ እንደምን አለ ሆዴ እንደምን አለ አንተ እንደምን አለ ፍቅሬ እንደምን አለ። ነፂ ጸገነትዬ እንዴት ነሽ? እንኳን ደህና መጣሽ። እንኳን ደህና ጠበቅሽ። ረዥም ጊዜ ጸግዬ፣ እንዴት ነሽ? ነፂ ደህና ነሽ? ደህና ነኝ እግዚአብሔር ይመስገን። ላይ ጓጉቻለሁ። እንግዲህ የቅዳሜን ከሰዓት ቤተሰቦች በደንብ ነው የሚያስታውሱሽ። በተለይ መቼስ ዘጠናዎቹ ብዙ ተባለለት። በሙዚቃ ደግሞ በቃ በብዙ ተቆራኝተናል ከዘጠናዎቹ ሙዚቃዎች ጋር ማለት ነው። እና ያንቺ ሙዚቃዎች ደግሞ በጣም በቃ ሰው ውስጥ የቀሩ ናቸው። ላያገባኝ፣ ላይ ጓጉቻለሁ፣ ሌሎችም ክሊፖቹ እንደዛ በቃ የደመቀ ጊዜ ነበር የዘጠናዎቹ ጊዜ። ከዛ በኋላ ጠፋሽ። እውነት ነው ጸግዬ፣ ጠፍቻለሁ። ያው ረዥም ጊዜ ነው። አዎ፣ ያው ከአገር ወጥቼ ነው። ነፂ፣ መጀመሪያ ወደ ሙዚቃ የገባሽ የመጀመሪያ ሙዚቃሽ ላይ ጓጉቻለሁ? አዎ፣ ላይ ጓጉቻለሁ የመጀመሪያ ሙዚቃ ነው። ግን ከላይ ጓጉቻለሁ ያው በፊት ወደ ሙዚቃ የገባሁት ወደዚህ ሙያ የገባሁት በቲያትር ነው። መጀመሪያ ቲያትር ትሰሪ ነበር እንዴ? የተስፋዬ ሲማ የመጨረሻ ተማሪ ነኝ። አዎ፣ ተስፋዬ ሲማ የብስራተ ገብርኤል ባልሳሳት፣ አዎ፣ ትምህርት ቤቱ እዛ የመጨረሻ ኮርስ ሰጥቶን ወደ አሜሪካን የወጣው ከነ ቢኒያም ወርቁ ጋር የመጨረሻ ተመራቂዎች ነን በቲያትር። ያው እንግዲህ ከዛ ጀምሮ ነው ወደ ሙዚቃ የሄድኩት ማለት ነው። አጋጣሚው ተፈጠረልኝ፣ ቲያትር ተለማምደን አዳራሽ ውስጥ ለማቅረብ የመጨረሻ መዝጊያ ፕሮግራም ለማቅረብ ያው እዛ ሙዚቃ በናፒ ባንድ የሚመራ ሙዚቃ ሲጫወቱ አየሁኝና እስቲ ልሞክር፣ ሙዚቃ ወዳለሁኝ
ዛም ቲያትር ሪሄርስ በመናረግበት ሰዓት ተስፋዬ ሲማ ራሱ አንቺ ግን ብትዘፍኚ ጥሩ ነው ድምጽሽ ጥሩ ነው ይለኝ ነበር። ይልሽ ነበር እንደዛ? አዎ እና ፕሊስ አንድ ስቲል ዘፈልስ ፈን ብየው ናፒታዬን የባንዱ ባለቤት ነው ሞክራት ምናም ብሎ ዘፈንኩኝ። በጣም ገረማቸው። የማን ዘፈንሽ ዛኔ? የዛኔ የማርታ ሻጋሪን ጀመርኩኝ። ኦ ውበት ክል ጀመር ከጸዳል ግንባር ከዚያም ወረደ ሲ ጉልላት ነው አይነህ ከዚያም ወረድ ሲል በረዶ ነው ጥርስህ ከከንፈር በታች እያልኩ አስታውሽ። ይህማ ቆንጆ ድምፅ ነው። ለምን ከኛ ጋር አትለማመጅና አሁን ቲያትር ሲቀርብ እንደውም ለምን አብረሽ ሙዚቃ አታቀርብም ሲሉኝ በጣም ደስ አለኝ። ከዛን ጊዜ ነው እንግዲህ ሙዚቃ እያየሁት ማለት ነው ለመጀመሪያ ጊዜ በሜጋ አምፊ ቲያትር የሙዚቃ ውድድር ነበረ ነፃነት እና ምን ያሉበት ነው። እዛ ላይ ለኔም ለውድድር ሄድኩኝ። ጥሩ ድምጽ አላት በኒዛት እችልች ብለው እዛ ሜጋ አምፊ ቲያትር መስራት ጀመርኩኝ። በዋብሸበሌ ሆቴል ቦክሰኞች ውድድር ራት ግብዣ ላይ ከራሚድ ባንድ ጋር ራሚድ ባንድ ሙዚቃዬን አቀረብኩኝ። ያው የነ ማርታ ሻጋሪ ትዝ ይለኛል። በቃ የተከፈለኝ ብር 30 ብር ነውና በጣም ተደስቼ በሙዚቃ ብዙ ነው አይደል ዘፈኜ በጣም የመገናኛና የሾላ ጉርድ ሾላ ካብ ልጅልሽ አይደል የሾላ ሾላ ገበያ ነው ተወለደው። ከዛ እንግዲህ ነፂ አንቺን በጣም እናስታውስሽ ላያገባኝ ነው የአልበሜ መጠሪያ። ያው እንግዲህ ከዛ በፊት ያው በተለያዩ ክለቦች ሰራሁኝ። ከተማችን ላይ አሉ የተባሉት ሀበሻ ሬስቶራንት፣ ሰሌክት የተለያዩ ክለቦች ብቻ ሰራሁኝ። እንደገና ማዘጋጃ ቤትም ተቀጥሬ ነበር። ያ ማዘጋጃ ቤት ከነ ውቢት ባንድ ጋር ሰርቻለሁ። አንድ ሁለት አመት ማዘጋጃ ቤት ያው ማስታወቂያ ወጥቶ ከዛ በኋላ እዛ ውድድር ላይ ተወዳድሬ ከውቢት ባንድ ጋር ለአንድ ለሁለት አመት ያህል ሰርቻለሁኝ። ከዛ ኒያላ ሆቴል ብቻ የተለያዩ ክለቦች ውስጥ ሰርቼ ነው ዝም ብዬ አይደለም መጥቼ ያው አልበም ያወጣሁት። አዎ ላይጓጉቻለሁ ግን ከዛ በፊት ነበር። ላይጓጉቻለሁ ከዛ በፊት ሲንግል ነው ላያገባኝ። በጣም ይገርመኛል። በቃ ላያገባኝ የብዙ ሴቶች ስሜትም ስለሆነ ይመስለኛል። አንዳንዴ ይገባል። ይሄ ሁሉ ጊዜ አልፎ ከኛ ዛሬ አልፎ ለሰው ተርፎ ታዲያ ይሄ ሁሉ ጊዜ አለፋኝ ነበረ ለካ ወይ ላያገባኝ አንተ ላያገባኝ እንደዚህ አማኑኤል ቁጭ ብለን ስቱዲዮ ውስጥ ማለት ነው። እስቲ ዝም ብለሽ የሆነ ታሪክ ንገሪኝ አለኝ። እሺ አዎ በቃ እንታቂው ታሪክ ምናምን አረ እንደው በጣም ማወራው ማቀው የሆነ ያሳዘነኝ ታሪክ አለ አልኩት። ምንድነው እስኪ ንገሪኝ አለኝ። የነገርኩት የእውነተኛ ታሪክ ነው። የሚገርምሽ ነገር እሱ ከውጪ መጥቶ ነው ሙሽራው። እሺ እሷም ያው ሰርግ ዝግጅት ላይ ናት። ሁሉ ነገር አልቆ ነው ምናምን ያው ሰርጉ እንደቀረ ለማይታወቅ ምክንያት እና ያን ታሪክ ብቻ አወራሁት። ላያገባት ይሄ ሁሉ ጊዜ ምናምን በቃ ዋው ምናምን ብሎ ነው ላያገባኝ የተሰራው። እዛው ቅንብሩንም ግጥሙንም ዜማውን በአንድ ቀን ነው የጨረስነው። አማኑኤልም መቼም ይሄን ሳውራት እዚህ ይለዋል። በደንብ ነው የሚያስታውስ። አልበምሽ ከወጣ በኋላ ወደ ካናዳ ሄድሽ ወይስ? አልበሜ ከወጣ በኋላ በሀገሬ ላይ የተለያዩ ኮንሰርቶች ሰራው። ሚሊኒየም አዳራሽ፣ ሂልተን፣ ዋቢሸበሌ የተለያዩ ብቻ ሙዚቃዎችን የተለያዩ ቦታዎች ጥሩ ኮንሰርቶችን አሳይቻለሁ። ከዛ በኋላ ደግሞ የራሴን ክለብ ከፈትኩኝ። ክለብ ነበረሽ አይደል? የራሴን ክለብ ከፍቻለሁ። ያው በፓርትነር እየሆንኩኝ በሼር እየሆንኩኝ ሶፍሮ ላይ ራስ ማጣስ። ከዛ በኋላ ደግሞ የራሴን ባርና ሬስቶራንት ከፍቼ ነበር። ኦልዲስ ባር። ኦልዲስ ባር የሚባል ያው ወደ መስቀል ፍላወር መስቀል ፍላወር ምንስ በቃ
ግዛታቹ ነው እንደው ወደ መስቀል ፍራውል ከኦልዲስ ባር በፊት አንከር የሚባል ቤት ነበርኝ አሃ ጋራ ሙዚቃዬን በመሰራበት ዜማ በመሰበስበት ሰዓት ያኔ ተከፈተ ማለት ነው ከዛ በኋላ ነው ያ ኦልዲስ ባር የከፈትኩት ከዚህ ሁሉ ስራሽ በኋላ እዚ አገር ካለሽ ከሰራሽ በኋላ ካናዳ በመን አጋጣሚ ሄድሽ ካናዳ ያው ሄድኩት ኒው ኢየር ላይ ነው ሄድኩት በ2015 ለአዲስ አመት በፈረን የፈረንጆች አዲስ አመት 2015 ያው የክሪስማስ ዝግጅቱ ያው ለማቅረብ ወደ 12 ሆነን ተወዛዋዦች መቤት እኔ ሆነን በድምጻዊነት መቤት እኔ ሆነን ያው 12 ተወዝ ሙሉ ባንድ ሆነን ለሄድ ነው ያው አዲስ አመት ስራዎችን ለማቅረብ ነው እዛ ሀገር ለመጀመሪያ ጊዜ ከኢትዮጵያ ወጥሽ በዛው ቀርሽ ለመጀመሪያ ጊዜ አይደለም ከኢትዮጵያ ወጪ ወጣሁት ከዛ በፊትማ በተለያየ አረብ ሀገራት ይጃለሁ ያው ካናዳ እንዴት ተቀበለችሽ ታዲያ? ካናዳ ጥሩ ነው እድለኛ ነኝ እኔ ጥሩ ጥሩ ወዳጆች ገጥመውኛል እግዚአብሔርን አመሰግናለሁ ሁሉ ነገር ለኔ ቀላል ነው ይሆነልኝ በዙሪያ ያሉ ሰዎች ቶሎ እንድለምደውና አገሩን ያው እንድወደው አድርገውኛል ልጆች አብሮሽ ናቸው ታዲያ? አዎ ጻቂ ሁለት ልጆች አሉኝ በጣም ነው ልጆቼንም ወዳቸው አገርሽን ትተሽ እንደዚህ ስትወስኚ የሆነ መቼም ነገር ለማድረግ ነው አይደል? ዋጋ የምትከፍለት ነገር ነው። በጣም ያው እዛ በሄድኩኝ ትንሽ ረዘም ብሎ ያው ልጆቼን ካናዳ መጣኋቸው በጣም ብዙ ዋጋ ከፍዬ እዛ አገር ላይ ስትኖር ያው ታቀዋለሽ ሲንግል ማም ሆነሽ ብቻሽን ልጅ ይዘሽ እንደናትም እንደ አባትም ሆኜ ያው ልጆቼን ለማሳደግ ነው እንግዲህ እዛው አገር ላይ ይቆዩት ማለት ነው። አደጉልሽው 8 አመት ሆነች። አዎ የመጀመሪያ ልጅ 18 አመት ሆኖታል። አዎ ሁለተኛው 12 አመት ሆኖታል። ፍጹምዬ ኢዛና እሰይ ደስ ይላል አድርገውልሻል። በጣም አዎ ከሙዚቃ ምራቅ በለሻል አላቅም ዛት ሰሪ እንደነበር ትሰራልሽ ዛ ዛ ካናዳ ያ አዎ ሙዚቃ ሰራለሁኝ በሳምንት ሁለቴ አዎ ቀዳሜና አርብ የተለያዩ ክለቦች ሰርቻለሁ። አዎ ሆነ አዲስ አበባ ከመጣሽ በኋላ ባዲስ ስራ ለመምጣት ወይም ደሞ ተሰርተው የነበሩ ያሉጥቁ ስራዎች አዎ ወደ ካናዳ ሲሄድ ሙሉ ሁለተኛ አልበሜን ያው እየሰራሁ ነበር ሳምፕሎቹን ያው እንዳለቁ ያው ለአልበም ነው ድምጽ ለመግባት እየተዘጋጀው ነው ያው ይሄ ጉዞ የመጣውና እንዳለ ሳምፕሎቹን ይዣቸው ሄጄ ያው እዛው የተለማመድኳቸው ነበር። አሃ ከዛ በኋላ ያው ለመምጣት እዚህ ሳቅድ ከኢዩኤል ማሃሪ ጋር ሙዚቃዎችን እየተላላኩኝ ያው ድምጽ እየገባሁ ነበር። አሁን ደግሞ በአዲስ ስራ ሁለት ሲንግሎች ያለቀ ስራ ጄ ላይ አለ። አዎ ኢዩኤል ማሃሪ ነው የሰራው ግጥሙን ብስራት ስራፌል። አዎ ሁለተኛውን ደግሞ ምህረታብና እና ወንዴ ጥሩ ጥሩ ስራዎች ሁለት ስራ የሚለቀቁ አሉኝ። በዘመናችሁ በዘጠናዎቹ ጊዜ ቆንጆ ቆንጆ ክሊፖች ሰርተሻል። በጣም ዘመናዊ ክሊፕም ባህላዊ ክሊፕም እውነት ነው። በቃ ቆንጆ ቆንጆ ክሊፖች እና አሁን ደግሞ የሙዚቃ ክሊፕ አይተሹ ከሆነ ሌላ ደረጃ ላይ ነው ያለው። እውነት ነው። አሁን ስትሰሪ እንደ ድሮ ላይሆን ይችላል ብዙ ነገሮች ተቀይሯልና አዲሱ ሙዚቃሽ የምትሰሪው በቅርቡ የሚወጣው ክሊፕ ይኖራል ትሰሪያለሽ አሁን እዚህ ሰርተሽ ነው የምትሄጂው? እና ደግሞ እንዴት አየሽው ስራሱ ሙዚቃ የሙዚቃ ክሊፖችን? እውነት ለመናገር ሙዚቃ በጣም ተለውጧል። ጥሩ ትልቅ እድገት ነው ያየሁት። ያው የሙዚቃ ክሊፖችንም እኔ በጣም እድለኛ ነኝ አሁን ባሉት ደግሞ ከበፊቱ ጋር የበፊቱም ያው አለው ውበት አለው አይደል? ያው ደግሞ በሰዓቱ እሺ በቃ መሰራት ባለበት ደረጃ ተሰርቷል ያስባለሁ። ግን እንዴት ነበር መሰሩት የዛን የሙዚቃ ክሊፕ? ያው ነው ሁሉ ነገር ቴክኖሎጂውም ሁሉም ነገር ተለውጧል አይደል? በፊት ደግሞ ያው በጣም እንዴት ነው ያው ድካም አለው የበፊት ነገር እና ደግሞ የዛን ያለሽ ኢነርጂ በጣም በቃ ሁሉ ነገሩ ምንም ያው እንትን አትይም የምትሰለችው ነገር አይኖርም። በቃ ደስ በጣም ጓጉተሽ ነው ሁሉንም ነገር የምታደርጊውና አሁን ደግሞ ስትመጪ ሁሉ ነገሩ ቴክኖሎጂው ያለው ነገር ሁሉ ነገር የተለወጠው አድጓል። ሙዚቃ አድጓል ተለውጧል ሁሉም ነገርና በጣም ታለንትድ የሆኑ አዳዲስ የሙዚቃ ክሊፕም የሚሰሩ ግጥምም ዜማም አዳዲስ ሰዎች መጥተዋልና ከነሱ ጋር ደግሞ እንደገና አዲሱን ሙዚቃዬን ሳቴጅ ተሰረጅ ሳሌ ጨርሼ ነው የምሄደው። አድናቂዎቼ ያው ከረጅም አመት በኋላ በጣም ናፍቃችሁኛል። አዳዲስ ስራዎች ሁለት ሲንግል በቅርብ ቀን ለእናንተ አደርሳለሁ እንደምትወዱልኝ እንግዲህ አምናለሁ። ሰማሁት እኔማ ሰማሁት ሰማሁት በዝና ሰማሁት
መውደዴን አመንኩኝ አየሁት አየሁት ሰማሁት እኔማ ሰማሁት ሰማሁት በዝና ሰማሁት መውደዴን አመንኩኝ አየሁት አየሁት ዝናውን ሰምቼ በስማ በለው እውነትም ድንቅ ነው እንደተባለው ውበት ቢሉ ጸባይ ሁሉን አድሎታ እሱን አሳልፈው ለማን ይሰጡታል? ለማንም ወበልና በልና በል እያለ ሂድ በል ተመለስ። ይህ በፊት ረሽ ነው አልበሜ ላይ ያለን የታመነ መኮንና በጣም ወደዋለን። ይህን ሙዚቃ ሁለት ሲንግሎቼን ከለቀኩ በኋላ ያው በሙሉ አልበሜ በቅርብ እንደገና ከአድናቂዎቼ ጋር እንገናኛለን። እኔም ጓጉቻለሁ በጣም ላይ ጓጉቻለሁ እስካገኝ ድረስ እኔ ቸኩያለሁ ደቂቃም አልዘገይ ጠብቀ ይመጣለሁ ቀኑ የረዘመ አላስችልሻለኝ የምበላ ሁሉ አልዋጥሻለኝ እረ እንደምን አለሽ ሆዴ እንደምን አለ አንተ እንደምን አለ ፍቅሬ እንደምን አለ ሙዚቃ ማለት ነው። የት እንደተቀረጸ እኮ ጸጋዬ፣ የት እንደተቀረጸው በጣም ከመጓጓቴ እንደ አዘጋጅም ሁሉ ሞክሮ ይነበረ። እሺ ክሊፕ ላይ ለመቅረጽ ከመጓጓቴ ብዛት እንደ አዘጋጅ ሁሉ አርጎ ይነበረና ዱባይ ሄድኩ በመሃል ለስራ፣ ያው ለሙዚቃ ስራ። ያው ክለብ ውስጥ የተለያየ ክለብ ውስጥ እንዘፍን ነበር አረብ ሀገር አይደል? እዛ ሄጄ ያው ሙዚቃዬን እያቀረብኩኝ በመሃል ያው ቪዛ ሻልቃል ቪዛ ቼንጅ ሚባላል ለህግ አለ ቪዛ ለቪዛ ቼንጅ ኢራን ሀገር ሄድኩ ማለት ነው። እሺ ኢራን ሀገር በቃ ካሜራ ራሴ ገዝቼ እሺ ደውዬ እዚህ አኒባል ነው ይሰራልኝ ያረገው ወይን ወንድም ላይ ጓጉቻለሁ። እሺ የት ይቀረጻል? ታዲያ እዛ እዚህ ግማሹን ቀረጸኝ ማለት ነው እና ቆይቶ ስመጣ ቀረጻለሁ ብየው ማለት ነው። እሺ አሁን ግን በቃ ቶይ ተወሰነውን እዚህ ቀርጸዋለሁ ራሴ ብዬ ግማሹን ራሴ ካሜራ ገዝቼ እውነት ግማሹን ኢራን ሀገር እየተራመድኩኝ ምን እያልኩ በራሴ እንትን ብዬ በጣም ነው ደስ ያለው። እሱ ራሱ በጣም ገርሞት ያው ግማሹ ኢራን ሀገር ነው ግማሹ ደግሞ የሀገራችን ላይ ነው የተቀረጸው ላይ ጓጉቻለሁ። ግን የሚገርምሽ በጣም ነው የተወደደው ስራው። እንግዲህ ትልቅ ሞራል የሆነኝ እንግዲህ ለዚህ ለአልበሜም ራሱ አልበም ለመስራት ትልቅ ሞራሉ እንግዲህ እሱ ዘፈን ነው። በሲዲ ነበር ያኔ? በሲዲ ነበር። በቪሲዲ ነበር ክሊፖቱ? አዎ። ለዚህ እንግዲህ አሁን ከመጣሽ ገና ሳምንት እንኳን ሳይሞላሽ ነው ያገኘንሽ። አዎ እና አገኘሻቸው ወዳጆችሽን? አዎ የተወሰኑትን ያው እያገኘኋቸው ነው። ሁሉም ናፍቀውኛል። እንግዲህ ቀስ በቀስ እንግዲህ አገኛቸዋለሁ። እነማን ናቸው ግን ወዳጆች? አሁን ከሙዚቃ ድሮ ሳቴጂ በጣም የምትገናኙ የነበረው አማኑኤል ይልማ ያው ወዳጄ ነው። ዳንኤል ሳክስ? አዎ ዳኒ ሳክስ። አዎ ዳኒ ሳክስ። ሳሚ ኪቦርዲስት፣ ዳዊት ጥላሁን፣ ዳግማዮ አሊ ያው አልበሜን ሲሰራ በጣም ትልቅ እገዛ ያደረጉልኝ ናቸው እና ትልቁን ሚና እነሱ ይጫወታሉ በእውነት። በጣም በዚህ አጋጣሚ መናገር የምፈልገው ጸግዬ፣ የኔ አልበም ሲሰራ በጣም ሁሉም ሙዚቀኞች አቀናባሪ ዳዊት ጥላሁን፣ ዳግማዮ አሊ፣ አማኑኤል በቃ በጣም ትልቅ እገዛ ነው ያደረጉልኝ። በዛ ላይ ደግሞ ዜማ ደራሲ ነፍሱን ይማረውና ሱራፌል አበበ፣ ሞገስ ተካ ሁሉም ትልቅ እርዳታ ያደረጉልኝ የመጀመሪያ አልበሜ ሁሉም ሰው ነው የተረባረበልኝ እና በዚህ አጋጣሚ ሁሉንም ሙዚቀኞች ላመሰግን እፈልጋለሁኝ። ከተማ እንዴት አገኘሻት ግን? አልተቀየረችም?
ተቀይሮብኛል በጣም። አልጠፋብሽም ሰፈር ብናም እንደምፈልጊው? ይጠፋብሻል ያው ረጅም ጊዜ ነው ከሀገር ውጭ ስትሆኚ ሁሉም ሰው ይናፍቅሻል። እና በጣም ደስ ብሎኛል። በጣም ግን ምን ይናፍቅሽ ነበር አሁን? በቃ ሙዚቃ እንዲህ ዜማ መስራት ከሙዚቀኞች ጋር መገናኘት በቃ ዜማ ማጥናት በቃ ከሙሉ ባንድ ጋር መዝፈን እሱ ነበር የሚናፍቀኝ። እውነት በጣም እዛ እኮ ግን አሉ አይደል? አዎ አሉ ጓደኞቻችን እነ ሄኖክ ሚሚ ዘነበ ጥሩ ድል ዘነበ ቡዛዮም ካናዳ ነው ገነነው ብዙ ነን እዛ ያለን እንገናኛለን። አዎ እንሰራለን አንድ ላይ ሁላችንም ጥሩ ግንኙነት ነው ያለን እግዚአብሔር ይመስገን። ለዚህ እንግዲህ ደስ ብሎናል። ዛሬ ቅዳሜን ከሰዓት ላይ የት ናቸው ብለን ፈልገን አገኘንሽ እንግዲህ የት እንዳለሽ። ስለዚህ ቤት ናቸው ዝግጅታችን ላይ ስለተገኘሽ በቅዳሜን ከሰዓት ፕሮግራማችን ስም በጣም ነው እናመሰግንሽ። እዚሁ ቁጭ ብለን መሽቷል እንደምታዩ ለከተማው አዲስ ስለሆንሽ እንደው ወጣ ብለን እንዲሁ ላይ ጓጎቻለሁ እስካገኝ ድረስ እኔ ቸኩያለሁ ደቂቃም አልዘገይ ጠብቀኝ መጣለሁ ቀኑ የረዘመ አላስችልሻለኝ የምበላው ሁሉ አልዋጥሻለኝ ትራሴን አቅፌ ሳድር ባንተ ፋንታ እምባዬ እንደ ትረት ይወርዳል በመንታ። ለዚህ ይኸውልሽ ለስቲ ቀለበትሽ ነው ያየሁትና ሳልጠይቅሽ ማለፍ ስላልቻልኩኝ ነው አብረቀረቀብኝ። ዛግያው እጮኛ አለኝ ቀለበት አስራ ያለውኝ እንግዲህ እንደ እግዚአብሔር ፍቃድ እንግዲህ ያው አብረን የመኖር ሐሳብ አለን ማለት ነው። እግዚአብሔር እንግዲህ ዘመናችሁን ይባርክላችሁ። አዎ ሰለሞን ይባላል በጣም ወደዋለሁ። ካናዳ ነው ያለው በጣም ነው የሚያገዘኝ እሱም እንግዲህ ያው በሙያዬ አመሰግናለሁ ሰለይ በጣም አከብራለሁ። ሰላም ብለናል። በመጀመሪያ ያው የፈጠረኝን አምላኬን እግዚአብሔርን በጣም አመሰግናለሁ። ከዛ በመቀጠል እናቴ በጣም ለኔ እዚህ ለመድረስ በጣም ለፍታልኛለች። እናቴ እማዬ በጣም ነው ማመሰግንሽ ድሜና ጤና አመኝልሻለሁ። አሜን አሜን። ከዛ ሙሉ ቤተሰቦቼን ወንድሞቼን እህቶቼን በጣም አመሰግናለሁ። ከዛ ደግሞ ያው በካናዳ አገር በቀላል አይደለም እዚህ ተመልሼ ደግሞ የመጣሁት የብዙ ሰው ድጋፍ አለ። በመጀመሪያ ደረጃ ማህሌት በየነ ከነ ሙሉ ፋሚሊዎቿ በጣም አመሰግናለሁ። ማህሌዬ ተክሌ ሎየር ጓደኛዬ ሸዊት ኪዳኔ የሚዘነበ ጥሩድን ቴድሮስ ሳሃሉ አካውንታንት ሁላችሁንም አመሰግናለሁ። እንግዲህ ያልጠራሁት ስም ካለ ይቅርበሉኝ ብያለሁኝ። ኢቢኤስ በጣም ነው ማመሰግነው እንደዚህ አስታውሳችሁኝ እንደዚህ ከአድናቂዎቼ ጋር ስላገናኛችሁኝ። ኢቢኤስ በጣም ነው ማመሰግነው። እኛም እናመሰግናለን። እንግዲህ ዛሬ ነፃነት አየለም ከረጅም ዓመት በኋላ ወደ አገሯ ተመለሰች እና አገኘናት የት ናቸው በሚለው ዝግጅታችን ነዚህ እንግዲህ የምንሰነባበተው ከቅዳሜ ከሰዓት ቤተሰቦች ጋር ሌሎች የቅዳሜን ዝግጅቶች ስለሚቀጥሉ በሙዚቃ ነው። እና ላይ ጓጎቻለሁ እስካገኝ ድረስ እኔ ቸኩያለሁ ደቂቃም አልዘገይ ጠብቀኝ መጣለሁ ቀኑ የረዘመ አላስችልሻለኝ የምበላ ሁሉ አልዋጥሻለኝ ትራሴን አቅፌ ሳድር ባንተ ፋንታ እምባዬ እንደ ጅረት ይወርዳል በመንታ። ኧረ እንደምን አለ ሆዴ እንደምን አለ አንተ እንደምን አለ ፍቅሬ እንደምን አለ ኧረ እንደምን አለ ሆዴ እንደምን አለ አንተ እንደምን አለ ፍቅሬ እንደምን አለ